ሰላም እንዴት ቆያችሁ? ዛሬም የ12ኛ ክፍል ሲቪክስ የምናይ ይሆናል። ዛሬ ደግሞ በፓርት 2 ተመልሰናል። በፓርት 2 የምናየው ኢንፎርሜሽን አስ ኤ ሶርስ ኦፍ ናውሌጅ ነው። መረጃን እንደ እውቀት ምንጭ ይላል። በሌሰን 2 ይሄንን የምናይ ይሆናል። እያንዳንዱን ዲቴል ስለምናይ በደንብ ተከታተሉ። ወደ ትምህርቱ ኢንፎርሜሽን ሄልፕ አስ ቱ ዴቨሎፕ አወር ናውሌጅ መረጃ እውቀታችንን ለማዳበር ይረዳናል። One of the methods through which we can gather information is through research እና መረጃን የምንሰበስብበት አንዱ የሆነው መንገዳችን ምንድነው? ሪሰርቾችን ማድረግ ወይንም ምርምሮችን ማድረግ ነው ማለት ነው። In carrying out researches you identify different source of information and data in various formats እና ሪሰርቾችን ወይንም ጥናቶችን በመናካሄድበት ጊዜ የተለያዩ መረጃዎችንና የመረጃ ሶርሶችን ወይንም ምንጮችን በተለያዩ ፎርማቶች ማለትም በተለያዩ መልኮች እናገኛለን ማለት ነው። ሪሰርቾችን ስናደርግ ጥናቶችን ስናካሄድ to research grade 12 students achievements there would be books, journal and other written documents and there this would be available in libraries and also in other educational organization እና የ12ኛ ክፍል ተማሪዎችን አቺቭመንት ለመመርመር ውጤት ማለት ነው ለመመርመር ጆርናሎችን እዚህ ጋዜጣ ሊሆኑ ይችላሉ፣ የተለያዩ ነገሮችን ዜናዎችን ሊሆኑ ይችላሉ፣ እንዲሁም ደግሞ ሌሎች የተጻፉ ሰነዶች ይኖራሉ። ስለዚህ እነዚህን ደግሞ የምናገኘው በምንድነው? በቤተ መጻሕፍትና ሌሎች የትምህርት ድርጅቶች ኤዱኬሽናል ኦርጋናይዜሽኖች በእነዛ እናገኛለን ማለት ነው እነዚህን ነገሮች። Quantitative data in the form of statistics of grade achieved over previous year could be found in your school and in other educational establishment including the Ministry of Education እና እዚህ ጋር የሚለው ኳንቲቴቲቭ ነው እና ኳንቲቴቲቭ እና ኳሊቴቲቭ ይለያያል። ኳሊቲ ስንል ስለ ጥራት ነው፣ ኳንቲቲ ስንል ደግሞ ስለ መጠን ነውና እዚህ ጋር ኳንቲቴቲቭ ዳታ ሲል መጠናዊ የሆነ መረጃ ወይንም ቁጥራዊ መረጃ ማለት ነው የፈለገውና የቁጥር መረጃዎችን እንዲሁም ደግሞ in the form of statistics of grades achieved over previous year እና ባለፉት አመታት በተገኙ ውጤቶች ስታቲስቲክሶችን እንዲሁም ደግሞ በትምህርት ቤታችንና በትምህርት ሚኒስቴርን ጨምሮ በሌሎች የትምህርት ተቋማት ውስጥ እናገኛለን። ምን እነዚህን ኳንቲቴቲቭ ዳታዎችን ወይንም የቁጥር መረጃዎችን ማለት ነው። Some data may be found on the internet እና አንዳንድ መረጃዎች በበይነ መረብ ሊገኙ ይችላሉ። Interviews with teacher and students may provide qualitative ይልና ወደ ላይ ከፍ ስናደርግ qualitative data and or a survey of past and present grade 12 students could reveal information that could also be appropriate እና ከመምህራንና ከተማሪዎች ጋር የሚደረጉ ኢንተርቪዎች ወይንም ቃለ መጠይቆች ጥራት ያለው መረጃ ሊሰጡን ይችላሉ። ወይም ደግሞ ያለፉና አሁንም ደግሞ ያሉትን የ12ኛ ክፍል ተማሪዎች ያደረጉት ጥናቶችን ተገቢ ሊሆን የሚችል መረጃን ይሰጡናል ማለት ነው። You may have identified other sources in written, numerical, oral and other formats such as practical work, art and music ማለት ነውና ሌሎች ሶርሶችን ምንጮችን በጽሁፍ በቁጥር በቃልና በሌሎች እንደ ተግባራዊ የሆኑ ስራዎች ማለት ነው ፕራክቲካል የሆኑ ወርኮች ጥበባዊ የሆኑ ስራዎች እንዲሁም ደግሞ ሙዚቃዎች ባሉ በእነዚህ ይዘቶች ለይተን አይደንቲፋይ ማድረግ እንችላለን ወይንም ማወቅ እንችላለን ማለት ነው። Thus you can see that information can be communicated in a variety of ways እና ይሄን ሁሉ ነገር ካየን በመሆኑም ደግሞ መረጃ በተለያዩ መንገዶች ማስተላለፍ እንደሚቻል ማየት እንችላለን ማለት ነው። Once you have gathered your information you need to interpret it እና መረጃን ከሰበሰብን በኋላ ደግሞ መተርጎም ይገባናል ማለት ነው። This does not simply mean translating it into a language you understand እና ኢንተርፕሬት ማለት ይሄ መተርጎም ስንል ይሄ በቀጥታ በቀላሉኛ እንደምንለው ወደምንረዳው ቋንቋ መተርጎም ማለት አይደለም። It does not simply mean translating እና ቀጥታ ወደምንረዳው ቋንቋ ትራንስሌት ወይንም መቀየር ማለት አይደለም። If the information is quantitative, you will need to identify trends from which you can draw conclusions from the fact and figures እና መረጃዎቹ ኳንቲቴቲቭ ወይንም መጠናዊ ከሆኑ
ከመረጃዎቹ ከፋክትና ከፊገር ከመረጃዎቹ እንዲሁም ከአዞቹ ደግሞ መደምደሚያ ኮንክሉዥን ላይ መድረስ የሚያስችሉን መደምደሚያ ላይ መድረስ የሚያስችሉንን ትሬንዶችን መለየት መቻል አለብን። አይደንቲፋይ ማድረግ መለየት መቻል አለብን ማለት ነው። if it is qualitative you will need to consider how much can be relied upon and what can or cannot be substantiated or supported by other evidences እና ጥራት ያለው ከሆነ ወይንም ኳሊቴቲቭ ያልነው ማለት ነው ኳንቲቴቲቭ ሳይሆን ኳሊቴቲቭ ነው እዚህ ጋር የሚለውና ያ ነገር ጥራት ያለው ከሆነ ምን ያህል how much can be relied ወይንም ምን ያህል ሊታመን እንደሚችልና በሌሎች ማስረጃ by other evidences እና በሌሎች ማስረጃ ሊረጋገጥ ወይንም ሊደገፍ የሚችለውን ምን ያህል ነው የሚለውን እሱን ከግምት ውስጥ ማስገባት ያስፈልገናል ማለት ነው። you need to carefully analyze the information draw out that which you will need እና የሚያስፈልገንን ነገር ደግሞ ከዛ ውስጥ ለማግኘት ለማውጣት መረጃውን በጥንቃቄ አናላይዝ ማድረግ ወይንም ማብራራት መተንተን በደንብ አናላይዝ ማድረግ አለብን ያንን መረጃ ማለት ነው የሚያስፈልገንን ነገር ከዚያ ለማውጣት at this stage you will evaluate what is important and what is not እና በዚህ ደረጃ ላይ ስንደርስ አስፈላጊ የሆነውን ነገርና ያልሆነውን በደንብ መገምገም እንችላለን ኢቫሉዌት ማድረግ እንችላለን ማለት ነው። you can then discard that which is misleading or superfluous እና ኢቫሉዌት ካደረግን ከገመገምን በኋላ ከዚያ በኋላ አሳሳች ወይንም ከመጠን በላይ superfluous የሆኑትን እነሱን መተው እንችላለን ማለት ነው። You can then use the remaining information to justify your study and come up with conclusion እና ከላይ ያልናቸው ነገሮች ካደረግን ማያስፈልጉትን ካስወገድን በኋላ የቀረውን መረጃ ማለት ነው ያን የቀረውን መረጃ ለጥናታችን just to justify your study ጥናታችንን justify ለማድረግ ለማብራራት ሊሆን ይችላል እንዲሁም ደግሞ come up with conclusion ከመደምደሚያ ጋር ለመድረስ እንዲያስችለን ነው ማለት ነው ከመደምደሚያ ላይ መድረስ ያስችለናል ማለት ነው። ወደ ቀጣይ ገጽ እንሄዳለን። ቀጣዩ ገጽ ላይ የሚለው knowledge is understanding or learning about that which is known እና እውቀት ማለት እውቀትን ዲፋይን ስናደርግ ስለሚታወቅ ናውን ስለሆነ ወይንም ስለሚታወቅ ነገር መረዳት እንዲሁም ደግሞ መማር ማለት ነው። understanding and learning about what is known or which is known እና ስለሚታወቅ ነገር መረዳት ወይንም መማር ነው እውቀት ማለት። information is also defined as knowledge in the form of fact እና ወደ ኢንፎርሜሽን ወይንም ወደ መረጃ ስንመጣ ደግሞ መረጃን ዲፋይን ወይንም ልናብራራው የምንችለው knowledge in the form of fact እና እውቀት በእውነት መልክ በፋክት ፎርም ማለት ነው በእውነት መልክ ሲቀርብ እውቀት ያ ነው ዲፋይን የምናደርግበት መንገድ ኢንፎርሜሽን the knowledge in the form of fact ማለት ነውና እውቀት በእውነት መልክ ሲቀርብ ኢንፎርሜሽን ይባላል ወይም መረጃ ይባላል ማለት ነው። it is said that you acquire knowledge but you obtain information እና እውቀትን አግኝተናል ወይንም እውቀትን እናገኛለን ስንል ያገኘነው ምንድነው መረጃን ነው ኢንፎርሜሽንን ያገኘነው ግን እውቀትን ከዛ ውስጥ እናገኛለንና ለዛ ነው ኢንፎርሜሽን ስንል knowledge that form of in the form of fact ማለት ነው በእውነት መልክ ያለ እውቀት ነው የምንለው ኢንፎርሜሽንን ለዛ ነው። ስለዚህ እውቀት አገኘን ስንል ቀድሚያ ያገኘነው ምንድነው መረጃን ነው ማለት ነው ከዛ መረጃ ነው እውቀት አገኘን የምንለው ያንን ነው እዚህ ጋር የሚያነሳው this expression indicates that knowledge refers to something very wide in scope but information refers to more specific facts obtained for a particular purpose እና ከላይ ያለውን ኤክስፕሬሽን ወይንም አገላለጽ ስናየው እውቀት የምንለው ነገር refers to something very wide in scope በጣም ሰፊ የሆነ ነገር ነው የሚያወራው እውቀት ስንል በጣም ስለ ሰፊ ነገር ነው ማለት ነው የምናወራው ነገር ግን ወደ ኢንፎርሜሽን ስንመጣ more specific በጣም አንድ ነገር ላይ የሚያተኩር በአንድ ነገር ላይ አላማው አንድ ነገር ላይ ያተኮረ ነው ማለት ነው። knowledge ስንል ሰፊ ነገር ነው የሚያወራው እውቀት ስንል ሰፊ ነገር ነው የሚያወራው ነገር ግን መረጃ ስንል ደግሞ የሚያወራው ስለ አንድ ስለ ተወሰነ ነገር ነው ስፔሲፊክ የሆነ ፋክት ነው የሚያወራው ማለት ነው። more specific fact obtained for a particular purpose ለሆነ አላማ የምናገኘውን የሆነ አላማ ስንሰራ የምናገኘው ስፔሲፊክ የሆነ የተለየ ፋክት ነው ማለት ነው ኢንፎርሜሽን። ስለዚህ ልዩነታቸው ናውሌጅ ዋይድ የሆነ ነው ኢንፎርሜሽን ጋር ስንመጣ ግን ስፔሲፊክ ነው ስለ አንድ ነገር ነው ማለት ነው። ይሄ ልዩነታቸው ነው ከላይ ያለው አገላለጽ የሚያሳየን ኢንዲኬት የሚያደርግልን ይሄንን ነው ማለት ነው። Wisdom is gained through the accumulation and practical use of knowledge እና ጥበብ የሚገኘው
እውቀትን በማጠራቀም ነው accumulate በማድረግ እንዲሁም practical use of knowledge ያንን ያጠራቀምነውን ደግሞ እውቀት ተግባራዊ በማድረግ ነው ምን ጥበብን የምናገኘው ማለት ነው Scientific method of collecting and analyzing data involves through testing before the theory or hypothesis is acted as a fact እና ሳይንሳዊ መንገድ ስንል የመረጃን ምንሰበስብበትና አናላይዝ ምናደርግበት ያንን ምናብራራበት ምናጣራበት በደንብ ምንመረምርበት ሂደት involves through testing before a theory or hypothesis is accepted as a fact እና በደንብ ጥልቅ የሆነ ምርመራን ያካትታል ማለት ነው ያን ሐሳብ ወይንም ደግሞ መላምት እንደ እውነት ከመቀበሉ በፊት ይሄ ሳይንቲፊክ ሜተድ ላይ ስንመጣ መረጃዎችን የምንሰበስብበት መንገድ ላይ ስንመጣ በሳይንቲፊክ ሜተድ ጊዜ ያንን መላምት እንደ እውነት ከመቀበሉ በፊት ጥልቅ የሆነ ምርመራን ያካትታል ማለት ነው ሳይንቲፊክ ሜተድ A hypothesis a problem that you need to solve through research እና hypothesis የምንለው መላምት ነው እና ይሄ መላምት ስንል እውነት ይሁን ውሸት በደንብ አልተረጋገጠም ማለት ነው ገና በሐሳብ ደረጃ ያለ ነገር ነው ስለዚህ መላምት የምንለው ነገር በጥናት መፍታት ያለብን ችግር ነው ማለት ነው በሪሰርች መፈታት ያለብን ችግር ነው ማለት ነውና a problem that you need to solve through research በጥናት አድርገን ያንን ሐሳብ እውነት ነው ወይስ አይደለም የሚለውን ማረጋገጥ ያለብን ያንን ጥናት በማድረግ ነው ማለት ነው ያንን ችግር ምንፈታው ስለዚህ ሃይፖቴሲስ ማለት በጥናት የሚፈታ ችግር ማለት ነው A desire for a potential cure for an illness for example may serve as a hypothesis which will leads to research into the use of a new drugs እና ለምሳሌ ለህመም ፈውስ ለማግኘት ያንን እንደ መላምት ሆኖ ሊያገለግለን ይችላል ከዛ በኋላ ስለዛ ነገር ደግሞ ያ ወደ ምን ይመራናል which will leads to research into the new drugs use ማለት ነውና አዳዲስ መድኃኒቶችን አጠቃቀም ምርምር እንድናደርግ ያደርገናል ማለት ነው ስለዚህ ከአንድ ሐሳብ ይነሳ መላምት ይደረጋል ያ መላምት እውነት እንደሆነ ለማረጋገጥ ደግሞ ወደ ጥናት ይመራናል ማለት ነው ዘይልና ወደ ላይ ከፍ ስናደርግ type of method used to collect data depend on the nature of research that you wish to carry out እና መረጃን ለመሰብሰብ ጥቅም ላይ የምናውለው መንገድ ወይንም ዘዴ የምንጠቀመው ዘዴ የምናካሂደው ሪሰርች ይወስነዋል ማለት ነው የምናካሂደው ጥናት የተለያየ ስለሆነ የምንጠቀመው መረጃን የምንሰበስብበትን መንገድ ይለያያል አንዳንዱ ምናልባት መንገድ ላይ የዞረ ኢንተርቪው ማድረግ ሊኖርበት ይችላል ያንዳንዱ ሰው መጠየቅ ሊኖርበት ይችላል አንዳንዱ ደግሞ ሪሰርቾች ምናልባት ቤታችን ውስጥ ሆነን በኢንተርኔትም ልንሰራቸው እንችላለን መረጃዎችን እዛው ሰብስበን አንዳንዶቹ ደግሞ ላይብራሪ ውስጥ ሄደን መጽሐፍቶችን አገላብጠን በደንብ ታሪኮችን አይተን ሊሆን ይችላል ምንሰራው ስለዚህ መረጃን ምንሰበስብበት መንገድ የምናደርገው ጥናት ይወስነዋል ማለት ነው researching for a new drug there will be a long process of collecting and analyzing data before a conclusion can be reached and the research results evaluated እና ለአዲስ መድኃኒታውን ምርምር የተደረገ ከሆነ በሚደረግበት ጊዜ መደምደሚያ ላይ ኮንክሉዥን ላይ ከመደረሱ በፊት እና ደግሞ የምርምሩ ውጤቶች ኢቫሉዌት ወይንም ከመመዘናቸው በፊት በጣም አድካሚ ረጅም የሆነ አሰልቺ የሆነ መንገድ አለ ያ ምንድነው የመሰብሰብ መረጃውን ኮሌክት ማድረግ ያንን ሁሉ መረጃ መሰብሰብ ያስፈልጋል በጣም አድካሚ ነው እንዲሁም ደግሞ ያንን አናላይዝ ማድረግ መተንተን ማብራራት ያስፈልጋል ስለዚህ መደምደሚያ ላይ ከመድረሳችን በፊት ውጤታችን እንዲገመገም ከማድረጋችን በፊት በጣም አድካሚ የሆነ ፕሮሰስ አለ እነዚህ ኮሌክት ማድረግ ኢንፎርሜሽኖች እንዲሁም አናላይዝ ማድረግ ማለት ነው The data that is collected and analyzed for a specific purpose ለአንድ ለተለየ ዓላማ የሚሰበሰበውና የሚተነተነው መረጃ will have to form a generalization or judgment ማለት ነውና ለአንድ ለተለየ ዓላማ የምንሰበስበው የሚተነተነው መረጃ ለዛ ነገር ማጠቃለያ ወይንም ደግሞ ፍርድ ለመስጠት ይሄ ነገር እንዲህ ነው ብለን እንድንወስን ያደርገናል ማለት ነው Based on this, ከዚህ በመነሳት recommendation are given to those concerned to enable them to make knowledge based decision እና ከዚህ በመነሳት ለሚመለከታቸው አካላት knowledge based decision እንዲሰጡ ወይንም በእውቀት ላይ ተመሰረተን ውሳኔ እንዲሰጡ እንዲወስኑ ምክር ሐሳቦችን ሪኮመንድ ይሰጣል ማለት ነው ቀጣይ ገጽ ላይ እንሄዳለን ቀጣይ ገጽ ላይ የሚለው ቀጣይ ገጽ ላይ የምናገኘው ኬስ ስተዲ ነው እሱ ምን ይላል UFO and Space Alliance ይላልና
ስለ ዩኤፎች እና ስለ ስፔስ አሊያንስ ነው የሚያወራው ይሄ ኬዝ ስተዲ when we discuss life on other worlds ስለ በሌሎች ዓለማት ላይ ስለ ህይወት ስንወያይ we might be tempted to use UFO sighting and supposed visiting by aliens from outer space as evidence to test our hypothesis እና በሌሎች ዓለማት ላይ ስለ ህይወት ስንወያይ የኛ መላምት ለመፈተሽ የዩፎ እይታዎችንና sighting and supposed visiting የዩፎ እይታዎችንና ከጠፈር የመጡ የውጪ ዜጎችን ጉብኝት እንደ ማስረጃ ማለት ነው ለመጠቀም ቴስት ለማድረግ ሃይፖቴሲሳችንን የውጪ ዜጎች ጉብኝትን እንደ ማስረጃ ለመጠቀም ልንፈትነው ቴስት ልናደርገው እንችላለን ማለት ነው we don't do so for two reasons እና ይሄንን ስንል ደግሞ የምናደርገው ለሁለት ምክንያቶች ነው ይያለን አይደለም we don't do so for two reasons both related to the reliability of this observation እና ነገር ግን ሁለቱም የምናደርጋቸው ነገሮች ለኦብዘርቬሽናችን ለምልከታዎቻችን reliability እውነታነትን አስተማማኝነት ጋር የተያያዘ ነው ማለት ነውና ያንን ስንል ለሁለት ምክንያቶች ያደረግነው ማለት ሳይሆን ሁለቱም ግን ምልከታዎቻችን ኦብዘርቬሽኖቻችን አስተማማኝነታቸውን ከዛ ጋር በተያያዘ ነው ማለት ነው First, the reputation of the source of UFO sighting and alien encounter does not give us confidence that this data are reliable እና በመጀመሪያ የዩፎ እይታ ምንጮችና የውጪ ኢንካውንተሮች ወይንም የውጪ ግንኙነት ምንጮችን ስም እነዚህ መረጃዎች አስተማማኝ ናቸው ብለን እንድንተማመንባቸው አያደርጉንም ኮንፊደንስ አይሰጡንም ማለት ነው Most of the data are simply made up for the sake of sensation እና አብዛኞቹ አሁን ኮንፊደንስ አይሰጡንም ስንል አብዛኞቹ ዳታዎች ወይንም መረጃዎች የተሰሩት በቀላሉ ለስሜታዊነት ሲባል ነው ማለት ነው በቃ ለስሜታቸው ሲሉ ይሰሩት ነው እንጂ ብዙም ኮንፊደንስ አይሰጡንም ሪላያብልነታቸው ብዙም ማረጋገጥ አንችልም ማለት ነው አብዛኞቹ sake of sensation በቃ በቀላሉ ለስሜታቸው ሲባል የተሰራ ነው ማለት ነው Second, ሁለተኛ the remaining UFO sighting የቀሩት የዩፎ እይታዎች those not simply ልና ወደ ላይ ከፍ ስናደርግ those not simply made up do not survive careful examination እና እነዚህ የቀሩት የዩፎ እይታዎች እንዲሁም ደግሞ በቀላሉ ያልተፈጠሩ those not simply made up በቀላሉ ያልተፈጠሩት do not survive careful examination በጥንቃቄ ምርመራ አይተርፉም ማለት ነው Most are mistakes or unconscious misinterpretation of natural events made by honest people እና አብዛኞቹ በሆነስት ወይንም በታማኝ ሰዎች ወይንም በሐቀኛ ሰዎች የተደረጉ የተፈጥሮ ክስተት ስህተቶች ወይም ደግሞ unconscious የሆነ ሳያውቁ የተሳሳቱ ተርጓሚዎች ናቸው ማለት ነው A number of unbiased study have found no group for believing in UFOs እና ብዙም unbiased ያልሆኑ ማለት ብዙም የማያደሉ ጥናቶች ይሄ በስሜት ያልተሰሩ እንደነዛ for sake of sensation ወይንም ለስሜት ተብሎ ያልተሰሩ unbiased የሆኑ ማለትም የማያደሉ የሆኑ ጥናቶች በዩፎ ለማመን ምንም ምክንያት አላገኙም ማለት ነው በትክክል የተሰሩ ጥናቶች ምንም ሳያደሉ የተሰሩ ጥናቶች በዩፎ እንድናምን ምንም አይነት ምክንያት አላገኙም ማለት ነው Source adapted from Civics Michael A 2005 Foundation of Astronomy as edition እና ይሄ ኬዝ ስታዲ የተገኘበት ምንጩን ነው የሚያወራው መረጃው ከየት እንደተገኘ ነው የሚለው adapted from Civics Michael A ከሚካኤል A በ2005 የአስትሮኖሚ መሰረቶች 8ኛ እትም ላይ የተገኘ ነው ማለት ነው ወደ ስር ስናረግ ሪሜምበር የሚል አለ እሱን እንይ Remember ላይ የሚለው knowledge is a general understanding of nature and ideas እና ዕውቀት ስንል ስለተፈጥሮ ሐሳቦች አጠቃላይ ግንዛቤ ነው ይለናል ማለት ነው ስለተፈጥሮ እና ስለ ሐሳቦች አጠቃላይ ግንዛቤ ነው ማለት ነው The evaluation of information and knowledge requires observation and experimentation ማለት ነው የኢንፎርሜሽን እና knowledge ወይንም የመረጃና የዕውቀት ግምገማ ስንል ምንን ይፈልጋል ምልከታን ኦብዘርቬሽን ኤንድ ኤክስፐሪመንቴሽን ግምገማንና ሙከራዎችን ማድረግን ይፈልጋል ኤክስፐሪመንቴሽኖችን ይፈልጋል ማለት ነው ምን የመረጃና የዕውቀት ግምገማ ኢቫሉዌሽን ማለት ነው
wisdom means one's ability to use knowledge effectively for a given purpose እና ጥበብ ስንል ጥበብ ማለት ዕውቀትን ለአንድ ዓላማ በብቃት የመጠቀም ችሎታ ability ነው ማለት ነው። The type of method used to collect data depend on the nature of the research one intends to carry out እና መረጃ ለመሰብሰብ የምንጠቀምባቸው መንገዶች አንድ ሰው ለማካሄድ ባሰበው የምርምር አይነት ላይ ይመረኮዛል ወይንም ይወሰናል ማለት ነው። ለማካሄድ ያሰብነው የምርምር አይነት ይወስነዋል ማለት ነው መረጃ የምንሰበስብበትን መንገድ። The data collected and analyzed for a specific purpose help to make generalization and recommendation ማለት ነውና ለተወሰነ ዓላማ የተሰበሰበው ኮሌክት የተደረገው እንዲሁም አናላይዝ የተደረገው ዳታ ለተወሰነ ዓላማ የተሰበሰበውና የተተነተነው መረጃ ጀነራላይዜሽን ወይንም አጠቃላይ የሆነን መግለጫን እንዲሁም ደግሞ ሪኮሜንዴሽኖችን ምክረ ሐሳቦችን ለመስጠት ይረዳናል ማለት ነው። ለአንድ ዓላማ ለተወሰነ ዓላማ የተሰበሰበው እንዲሁም ደግሞ የተተነተነ መረጃ ጀነራላይዜሽን እንዲሁም ደግሞ ሪኮሜንዴሽን ለመስጠት ይረዳናል ማለት ነው። ማጠቃለያና ምክረ ሐሳቦችን ለመስጠት ይረዳናል ማለት ነው። የዛሬውን ሌሰን በዚህ መልኩ ጨርሰናል። በቀጣይ በሌሰን 3 የምንመለስ ይሆናል። እስከዛ ድረስ ጥያቄውን እየሰራችሁ ጠብቁኝ። ሰላም ቆዩ።